ጤና ይስጥልኝ የኢትዮጵያን ሁብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ብዙዎቻችሁ በጠየቃችሁኝ መሰረት በእውነት እናንተን ለመርዳት የማላደርገው ነገር የለም ብያችኋለሁ። ዛሬ ስቴፕ ባይ ስቴፕ በሃይ ስኩል 9ኛ፣ 10ኛ፣ 12ኛ ክፍል መታችሁ እዚህ መማር የምትፈልጉ ከዛ ኮሌጃችሁን ከዛ ማስተርስ ፒኤችዲያችሁን ዋትኤቨር መስራት የምትችሉበትን መንገድ የሚያመቻች ሃይ ስኩል እዚህ መማር የምትችሉበትን መንገድ አሳያችኋለሁ። ይህ ኢንፎርሜሽን የጉግል አድርጌ አይደለም ያመጣሁት። ብዙ ጓደኞች የመጡበት የማውቃቸው የመጡበት አሁን ትልቅ ደረጃ የደረሱበት ኮሌጆች ዩኒቨርሲቲ ውስጥ የገቡ ኢንጂነሮች ብዙ ያሉበት ነው። ይህንን ትምህርት ቤት ዛሬ አንድ ትምህርት ቤት መርጬ የላችሁ ስቴፕ ባይ ስቴፕ ላይክ ከየት ጀምራችሁ የት እንደምጨርሱ ምን ማድረግ እንዳለባችሁ ነው ዛሬ ማሳያችሁ። በእውነቱ ይህን ጥያቄ ለጠየቀኝ ማን ነው? ዳንኤል ቾምቤ። ዳኒ ቴንኪዩ ባይ ዘ ዌይ ስለ ጥያቄ ስቴፕ ባይ ስቴፕ ብለኝ ነበረ። መታሰቢያም እንደዚሁ ሊንክ ቢኖር ዌብሳይት ቢኖር የሚል ነገር ጠይቀሽኝ ነበር። ሌሎቻችሁም ስቴፕ ባይ ስቴፕ አናንያ። ስለዚህ ሊንክ ብዙዎቻችሁ እንትን እያላችሁኝ ነው። ዛሬ ለእናንተ አሪፍ ረዘም ያለ ነው ስቴፕ ባይ ስቴፕ ስለሆነ በቃ ኮፊ መያዝ ያለባችሁም ሻይ ምናምን ይዛችሁ ሪላክስ አድርጋችሁ ተመልከቱኝ። ይሄ ቪዲዮ ነው ባይ ዘ ዌይ የመጀመሪያው ሃይ ስኩል ምናልባት ለመጀመሪያ ጊዜ ይህን ለምታዩ ይህን ቪዲዮ ለሃይ ስኩል መምጣት የምትችሉበትን መንገድ ነው። በዚህ አጋጣሚ ለማታውቁኝ አሸናፊ ይባላለሁ። ከትንሽ ደረጃ ተነስቼ ከፓርኪንግ አትኪነ ሚኒሊክ ሰከንደሪ የተማርኩት አሁን አሜሪካ ውስጥ በኢንጂነሪንግ ማኔጀር ሶፍትዌር ኢንጂነሪንግ ማኔጀር ኢቨን አሜሪካኖችን ማኔጅ ማድረግበት የደረስኩበትን መረጃዎች ኢንፎርሜሽን የምታደርጉበት ልትለወጡበት የምትችሉበትን ጠቃሚ መረጃዎች የሚለያዩንን እነዚህ ዘረኝነት ሃይማኖት ምናምን ወደዛ ትተን አንድ ነገር ላይ አንድ የሚያደርገን ነገር ለኢትዮጵያኖች አብረን እንስራ እንተባበር የሚል አላማ ይዤን የተነሳዎች ሰፖርት እያደረጋችሁኝ ያላችሁ በዚህ አጋጣሚ ቴንኪው ማለት ፈልጋለሁ። ሰብስክራይብ ካደረጋችሁ ዛሬ ሰብስክራይብ አድርጉ። በእውነቱ ላይፋችሁን የሚቀይር ኢንፎርሜሽን ነው ኢትዮጵያን ሁብ ላይ የምታገኙት። ስለዚህ ወደ ዋናው ነገር እንሄዳለን። ዛሬ ምንድነው ይሄ ቀጣይነት ያለውን ቪዲዮ ይዤላችሁ ነው የመጣሁት። ብዙ አይነት ቪዲዮዎችን እየሰራ ነው ካናዳም ላይ እየመጣችሁ ተጠቀሙበት። ምንድነው ማድረገው አንድ ትምህርት ቤት እመርጣለሁ። ከዚያ ያንን ትምህርት ቤት የቱ ጋር ሄዳችሁ አፕላይ እንደምታደርጉ ምን አይነት ሪኳየርመንት እንደሚያስፈልገው ምን ማድረግ እንዳለባችሁ የሚለውን ነው ማሳያችሁ። ዛሬ መረጥኩላችሁ ብዙ ኢትዮጵያኖች የመጡበት ነው። ኢቨን ኮሌጅ አልኩኝ ትምህርት ቤቱ በጣም ኢትዮጵያኖች ከመምጣታቸው የተነሳ ኢትዮጵያኖች እንደ አንድ በጣም ኢቨን የሚፈለግበት ኢትዮጵያኖች እንዲመጡላቸው ራሱ የሚፈልግ ትምህርት ቤት ነው እና ይህንን ትምህርት ቤት መርጬላችኋለሁ። ይህንን አፕላይ ማድረግ ትችላላችሁ ዛሬ ሆኑ። ወደዛው እንሄዳለን። የመረጥኩት ምን ይባላል? ፓይኒ ውድ ስኩል ይባላል። ይህ ትምህርት ቤት በሚሲሲፒ ነው የሚገኘው። ሚሲሲፒ በምትባል ስቴት ውስጥ ነው የሚገኘው። ምንድነው የምታደርጉት? የመጀመሪያው ነገር አፕላይ ለማድረግ ወደ ኢንተርናሽናል አፕሊኬሽን ወይም ኢንተርናሽናል ፔጅ እንሄዳለን። እዚህ ጋር የምታዩት ዋናው ፔጁ ነው። ብዙ አይነት ኢንፎርሜሽን አለው። ነገር ግን ለእኛ የሚጠቅመን አሁን የኢንተርናሽናል ነው። ስለዚህ ኢንተርናሽናል ቦታ እንሄዳለን፣ አድሚሽን ላይ እንሄዳለን። ኢንተርናሽናል ይሄ ነገር ባይ ዘ ዌይ ኤኒ ኮሌጅ የሚጠቅማችሁ ነገር ይሄ ነው። ኤኒ ኮሌጅ ዩኒቨርሲቲ ስትሄዱ ኢንተርናሽናል ሴክሽኑን ነው መፈለግ ያለባችሁ። እዛ ላይ ሄዳችሁ ብዙ ኢንፎርሜሽን ስለእናንተ ምክንያቱም እና ከኢትዮጵያ ናችሁ አፕላይ ልታደርጉ ኢንተርናሽናል ስቱደንት ናችሁ የምትባሉ። ስለዚህ ኢንተርናሽናል ስቱደንት ሪኳየርመንት ውላ ፖስት የሚያደርጉት እዛ ላይ ነው። ስለዚህ ኢንተርናሽናል ስቱደንት የሚለውን ክሊክ እናደርጋለን። ከዛ እዚህ ጋር ስትመጡ የመጀመሪያው ሰርፕራይዝ የሚያደርጋችሁ ኢትዮጵያ የሚል አያችሁ እና ይሄ ምንድነው 7 አገሮች እንደ ናይጄሪያ፣ ካሪቢያንስ፣ እነዚህ ላይቤሪያ፣ ካሜሮን እንደዚህ ኢቨን ከአፍሪካ እና ብዙ የሚመጡበት
ኮሌጅ አልኩኝ ዝም ብዬ ሃይ ስኩል እንበለው እና ነው በጣም ኢትዮጵያኖች ወርቅ የሚታወቁት ደግሞ በጥሩ ነገር ነው። በጣም ኢትዮጵያኖች ስማርት ናቸው። ኢንጂነሮች ብዙ የወጡበት ትምህርት ቤት ነው። ስለዚህ ምንድነው የምታደርጉት? ይሄ ለእናንተ ይጠቅማችኋል። አንደኛ አፕላይ ስታደርጉ ላይፋችሁን ለእናንተ ቀለል ያደርጋል። ምክንያቱም የምታናግሩት ሰው ኦልሬዲ ስለ ኢትዮጵያ የሚያውቅ ነው። ስለዚህ ስቴፕ ባይ ስቴፕ የሆነ ኢንፎርሜሽን እዚህ ላይ አስቀምጠውላችኋል በጣም በግልጽ በሆነ ነገር። ስለዚህ ያንን ነው አጠር አድርጌ እንትን እላለሁ። እናንተ ዲቴይሉ እያንዳንዱን ነገር አንብቡ። ሶ ፓርት 1 የመጀመሪያው ፓርት 1 ምንድነው? አሰስመንት ፎርም ነው የምትሞሉት። ይህን ፎርም መሙላት ይህን ሊንክ መሙላት ነው። በቃ ጀስት እዚህ ጋር ትሄዳላችሁ ትመጡና በቃ ላስት ኔም ምናምን ሚድል ኔም ኢሜይል አድሬስ ምናምን በቃ ሁሉን ነገር እንትን ይላችኋል። እዚህ ጋር ከእናንተ ጋር ኢንተረስት ያላችሁ ለምሳሌ ስፖርት ላይ ምናምን ቤዝቦል ላይ ማትስ ምናምን ጎበዝ የሆናችሁ ኢንተረስታችሁን ትበሉ በጣም የምትወዱት ነገር ኢቭን እንደ ሆቢም ነገር የሆነ ነገር ካላችሁ ማለት ነው። የሚቀጥለው ኢንፎርሜሽን ሴሽን አቴንድ ኢንፎርሜሽን ሴሽን ይላል። So question and answer interview session between applicant and school representative. So interview session the information session or actually ስለ ትምህርት ቤቱ መጠየቅ ፈልጉ ከሆነ ጥያቄዎች ካሏችሁ እዚህ መጣችሁ መጠየቅ የምትችሉበት የመጀመሪያው ፓርቲ ነው። ሁለተኛው እንግሊዘኛ እውቀታችሁ ቼክ የሚደረግበት ነው። ስለዚህ እዚህ ጋር ዲስከሬጅ አትሆኑ። ቶፍል ይጠይቃሉ። ነገር ግን እንግሊሽ ስፒኪንግ በሆነ ትምህርት ቤት ውስጥ የተማራችሁ ከሆነ the last 2 years ጀስት እንግሊዘኛ ውጤታችሁን ብቻ እዛ ትምህርት ቤት ማሳየት ነው የሚኖርባችሁ። ስለዚህ ያ ማለት ቶፍል አትፈተኑ ማለት ነው። ሶ ፓርት 2 ላይ ኮምፕሊት አፕሊኬሽናችሁ የምትሞሉበት ሰዓት ነው። ይህንን ሁላ ካጣራችሁ በኋላ ምንድነው ኦንላይን አፕሊኬሽን ነው። የጥሩነቱ ፔፐር ጽፋችሁ መምላት ምናምን የለባችሁም። ስለዚህ እዚህ ኦንላይን አፕሊኬሽን ላይ ክሊክ አድርጋችሁ እንትን ብትሉ እንደዚህ አይነት ፔጅ ታገኛላችሁ። እዚህ ላይ መታችሁ ዲቴይል የሚጠይቃችሁ አለ። ክሬት አካውንት ይላል። አካውንት ክሬት አድርጋችሁ ስማችሁን፣ ኢሜይል አድሬሳችሁን፣ ፓስወርድ ምናምን ሰጡታላችሁ። አካውንት ይለክላችኋል። ከ13 ዓመት በታች የሆናችሁ ካላችሁ በላይ መሆናችሁ የሚያረጋግጥ ካልሆነ ቤተሰቦች እናት አባታችሁ ኢንቮልቭ አድርገው እንዲሞሉላችሁ አድርጉላችሁ። ይህንን ነገር 400-500 ሺህ ብር ይህንን ለመሙላት ነው ባይዘው የሚጠይቁት 400-500 ሺህ ብር እና ፕሊዝ 400-500 ሺህ ብር አትክፈሉ። ያንን ሴቭ አድርጉት ለእንትናችሁ ለኋላ ፊ ያለው ኢንተርናሽናል ፊ ያለው ለዛ ብታሳዩበት ይሻላል። ስለዚህ ኤጀንሲ ምናምን እያላችሁ ጊዜያችሁን ገንዘባችሁን አትክሰሩ። አሁን ማሳያችሁን ነው የሚያደርጉት። ፕላስ ብዙዎቹ ደግሞ ቅናም የላቸውም እና ይህንን ምለው ያው ብዙ የተጭበረበረ ሰው ስላለ ነው እና እንጂ ምንም ተቃውሞ ኖረኝ አይደለም። ሰው ረድቶ ገንዘብ ቢያገኝ who cares? ሶ ይህንን ኦንላይን ላይ አፕላይ አድርጉ። እዚህ ይህን መታችሁ ከዛ እዚህ ጋር ኢሴ ያስፈልጋል። ኢሴ ማለት ያው ስለ የሆነ ታይት የተሰጣቸው በዛ ላይ መጽሐፍ ማለት ነው። እንደ ፓራግራፍ የተለያየ ሪኳየርመንት አላቸው። ለምሳሌ እዚህ ጋር የሚጠይቁት what does leadership ማለት ምን ማለት ነው? ፔኒውድ ስኩል መምጣታችሁ ለዚህ ለሊደርነት እንዴት ሊረዳችሁ ይችላል የሚል ያንን ትድላላችሁ እና በደንብ አድርጋችሁ በቃ ለምሳሌ የኢትዮጵያ አምባሳደር መሆን እፈልጋለሁ እና የአምባሳደር ለመሆን ኢንተርናሽናል የሆነ እውቀት ሊኖረኝ ግን ኢንተርናሽናል እውቀት የምፈልገው ኢንተርናሽናል እንደዚህ አይነት ወጦች የተለያዩ አገር ጋር ኮሚኒኬት ማድረግ ስለ ሌላው ካልቸር ማወቅ ሊኖርብኛል እና ይህን የምፈልገው ደረጃ ስሜት ኢትዮጵያ ተመልሼ ኢትዮጵያን ሀገሬ ምናምን ብላችሁ በደንብ አድርጋችሁ ጻፉ። ዋው የሚያስብል ማለት ነው። ግን ይሄ አንድ ነገር መጻፍ የሌለባችሁ ኢሴ ላይ አይ ኢትዮጵያ አሜሪካን ስለምወዳት በርገር ስለምወድ ፒዛ ስለምወድ I'm just teasing you ግን እንደዛ ብላችሁ አጽፉ። you know what to write በደንብ ጠይቃችሁ በደንብ ብላችሁ ጻፉ። አካዳሚክ ሪከርድ ትራንስክሪፕታችሁ ምናምን በደንብ አድርጋችሁ ላኩላቸው። አቴንዳንስ ሪከርዳችሁን ይዛ ያላችሁን ከትምህርት ቤታችሁ ማለት ነው ከምትማሩበት እንግሊዘኛና ማትስ ደግሞ ሪኮሜንዴሽን ሌተር አለ ኦንላይን ላይ ይሞሉላችኋል።
ፓስፖርት እና በርዝ ሰርቲፊኬት እሱንም ኮፒ መላክ ይኖርባችኋል። አታች አድርጋችሁ ነው የምትልኩት። አፕሊኬሽን $50 ነው። ነን ሪፈንደብል ማለት አይመለስላችሁም ማለት ነው። ሶ ምናልባት ቪዛውን ካላገኛችሁ 50 ብር ያው እንትን አትሉ 50 ብራችሁ አይመለስላችሁም። ስለዚህ እዚህ ጋር የምትቸገሩ ካላችሁ ኢትዮጵያን ሀብ ኮንታክት አድርጉን፣ ልንረዳችሁ እንሞክራለን። ኢንተርቪው ይኖረዋል። ከዛ ፓርት 3 ፋይናንሻል እንትናችሁን ነው። ፋይናንሻል ቲዩሽን አግሪመንት ትሞላላችሁ። ኢንተርናሽናል አፊዴቪት ሰርቲፊኬሽን፣ ፋይናንሻል ሪስፖንሲቢሊቲ፣ እነዛን ፋይናንሻል ዶክመንቴሽን ከባንክ ነው ብዙ ጊዜ የምታደርጉት። ሌትስ አባት እናት የሚሞላ ከሆነ የእነሱን ባንክ አካውንት ኦፊሻል የሆነ ነገር ሌተር እንትን ብላችሁ ትልኩላችኋላችሁ። ዲፖዚት ፊ የሆነ የሚጠይቁት ነገር ይኖራል። እሱን ኦንላይን ላይ ስትሞሉ ይነግራችኋል አካውንት ክሬት አድርጋችሁ ስትገቡ። ሰው መጨረሻ ላይ ይህንን ካረጋችሁ በኋላ ኢንተርቪው ነው ማለት ነው። የቪዛ ኢንተርቪው ነው የምትገቡት። ኤምባሲ የሚገባው አለ። ስለዚህ ለዛ ራሱ ጀስት ዶንት ፔይ ብዙ ገንዘብ ራሳችሁ ማድረግ የምትችሉት ነገር ነው እና እዚህ ጋር ይህንን ዌብሳይት ግቡ። ኢንተርቪዋችሁን ስኬጁል ለማድረግ መጀመሪያ አድሚሽን ማግኘት አለባችሁ ከትምህርት ቤቱ። I-20 ይባላል። ሲቪስ መክፈል አለባችሁ። ሲቪስ አይዲ የሚባለው እስከ $200 ምናምን ዶላር እስካሁኑ አትሊስት $250 እስከ $300 ወጪ ይኖርባችኋል ማይመለስ። ይሄ አፖይንትመንት እንትን የምትሉበት ነው። የእንግሊዝኛ ቋንቋ አለ ከፈለጋችሁ አማርኛም። በዚህ አጋጣሚ ባይ ዘ ዌይ ኮቪድ ምክንያት ኤምባሲ ቪዛ እየሰጠ አይደለም። ግን ያው አሁን ቫክሲኑ ምናምን ሲለቀቅ የዛን ጊዜ እንትን ያለ። ስለዚህ አሁን በእውቀት ራሳችሁን የሚያስፈልጋችሁን ነገር እያሟላችሁ ብትዘጋጁ ነው ቀድሜ አሁን እያሳወቅኳቸው ያለው እንጂ ኤምባሲ ዝግ ነው። ሁሉ ነገር ከጨረሳችሁ በኋላ እዚህ ጋር ትመጣላችሁ። አፕላይ ትሉታላችሁ። ዲቴይልን ትሞላላችሁ። ባይ ዘ ዌይ አፕላይ ስትሉ ነን ኢሚግራንት ቪዛ ነው መሆን ያለበት። ምክንያቱም ስቱደንትስ አር ነን ኢሚግራንት ሁለት ነው። ኢሚግራንት ማለት እዚህ አሜሪካ መጥተው በቃ መመለስ የሌለባቸው ማለት ነው። ግን እንደ ተማሪ ቪዚተሮች ምናምን ነን ኢሚግራንት ቪዛ F1 ቪዛ ይባላል። ያ ነው የሚሰጣችሁ ማለት ነው። ስለዚህ እዚህ ላይ መታችሁ አፕላይ ትላላችሁ። ያለውን ፎርም ትሞላላችሁ። ከዛ የሆነ ገንዘብ ክፈሉ ይላል እስከማውቀው ድረስ አቢሲኒያ ባንክ መሰለኝ። እዛ ትሄዱና $160 አይ ብሊቭ አሁን ጨምረውት እንደሆነ አላውቅም። ያንን ትከፍላላችሁ። ከከፈላችሁ በኋላ ኢንተርቪው ትገባላችሁ። ኢንተርቪው ከመግባታችሁ በፊት ግን ኢትዮጵያን ሀብ ላይ ኢንተርቪው ምን ማድረግ እንዳለባችሁ ተዘጋጅታችሁ መግባት አለባችሁ። ምክንያቱም እኔ አፕሊኬሽኑ አሁን የነገርኳችሁ ለ10% ነው። 90% ኢንተርቪው ነው። ኢንተርቪው ተዘጋጅታችሁ ካልገባችሁ ይህን ሁላ ድካማችሁን ከንቱ ልታደርጉ ትችላላችሁ። እና ኢቨን ማቃቸው መምጣት ያለባቸው በኢንተርቪው ምክንያት የቀሩ አሉ። ሳይዘጋጁ ገብተው በቃ ኮንፊውዝድ ሆነው የተከለከሉ ብዙዎች አሉ። ግን አንዳንዴም ደግሞ ሁሉንም አሟልታችሁ እምቢ የሚሉበት ጊዜ ሊኖር ይችላል። ያ ምንም ማድረግ አትችሉም። እድላችሁ መሞከር ነው። ግን አሳማኝ ነገር ካላችሁ በጣም አሳማኝ የሆነ ነገር ይዛችሁ ነው መግባት ያለባችሁ። በተረፈ ሲምፕል የሆነ ነገር ነው ዛሬ የሰጠኋችሁ። አፕላይ ማድረግ ትችላላችሁ። ይህንን ኮሌጅ የታወቀ ነው። የተወሰነ ገንዘብ ማየት ይፈልጋሉ ወይ ስፖንሰር፣ ዘመድ ወይ አጎት ወይ ጓደኛ ገንዘብ ሊያሳይላችሁ የሚችል ፈልጋችሁ ገንዘባችሁ አካውንታቸው እንዲያሳዩላችሁ እንትን ማድረግ ነው። እዚህ ስትመጡ ምናልባት ስኮላርሺፕም መፈለግ ትችላላችሁ። ስኮላርሺፕ የሚያገኙ ሰዎች እንዳሉ አውቃለሁ። ለዛሬው ይሄ ነው። ጥያቄ ካላችሁ አሁኑኑ እንትን በሉ። ይህንን ቪዲዮ ምናልባት ለሌላ ሰው የሚጠቅም ካለ ሼር አድርጉት። ጥያቄ ካላችሁ ጥያቄውን ዲቴይል ሜይ ቢ ያልገባችሁ ነገር ካለ ኤክስፕሌን ሳረግ ጥያቄውን እንትን በሉልኝ። በተረፈ ይህን ETHIOPIANWords.org ብላችሁ ብትገቡ ታገኙታላችሁ። ይህንን ዌብሳይት ሞክሩት። ሌሎችም ብዙ አሉ። በተረፈ ለዛሬ ይሄ ነው። በሚቀጥለው እስከምንገናኝ ፒስ አውት።